መሐመድ አሊ ነው የሼህ አህመድ ሳላ የልጅ ልጅ ነኝ ሼህ አህመድ ሳላ የናቴ አባት ናቸው ሼህ አህመድ ሳላ የተወለዱት በረዳ ከተማ ኖርዝ የመን ከሰንዓ ወደ 150 ኪሎ ሜትር የሚሆን ገጠር ከተማ ውስጥ ነው ወደ 1903 አካባቢ ወደ ኢትዮጵያ ኢሚግሬት አድርገው መጣው እዚህ ኢትዮጵያ ውስጥ ህይወታቸው እስኪያልፍ ድረስ ኖሯል ሼክ አህመድ ሳላም ከልጅነት እስከ ወቀት ነው ማቃቸው ተወልጄ እኔ ስወለድም እህቴ ስትወለድም በሳቸው እጅ ነው የተወለደው ማለት ይቻላል እና ከፋጡማ ከሼክ አህመድ ሳላ ከፋጡማ ጋራ አብረው ነው ያደጉት እንዲያውም ከነሱ ጡት ተጣብተናል እና በዚህ ምክንያት ስጋዎችን ደምነን ማለት ነው አንድ ደም ልጆች ማለት እንችላለን ሼክ አህመድ ሳላ ረዘም ያሉ ሁልጊዜ መሸዳቸው ከዚህ ደሞ ምንድነው ይሄ ከስር ደሞ ሽርጥ ያደርጋሉ እንደ ድሮ ማለት ነው መሸዳቸውን ያደርጋሉ ከመሸዳቸው ደሞ እዚህ ጋር ምንድነው ይሄ ያደርጉ ነበር ምንድነው ምንለው ሻል ያደርጉ ነበር እንደ ዘመኑ ሁኔታ ማለት ነው እና ያ አንድ ቀንም ቢሆን ከሳቸው ተለይቶ ያውቁ ቁመናቸው ረጅም አለባበሳቸው ኦፍ ኮርስ የየመን ልብስ ነው እንደማንኛውም አረብ ልብስ ማለት ነው ጀለቢያ አለ ኢማማ ሁሉ ጊዜ አይቀር መቼም ከመጡ ጀምረው የባህል ልብሳቸውን አውልቀው ያውቁ የሚታወቁትም በዛ ነው እንደው ኮምፒውተር ያሉ ሰዎች ናቸው ብዙ ሳቅና ብዙ እንትን አይሉም እንደው ሀይባ አላቸው ያያቸው ሰው ሁሉ እንደው እንትን ይላቸዋል ደግሞ በጣም በጣም ትልቅ ሰው እንደው በጣም ሩህሩህ ሰው ናቸው ማቃቸው እኔ እንኳን በጥሩ እንትን አይደለም በልጅነቴ ያስፈራሩኝ ነበር ፈራቸው ነበር ጥርሳቸውን ያወጡብኝ እንዲ ዊክስ ለነበረ ያ እንጂ ሜሞሪያል ላይ ሌላ እንትን የለኝ እና ኢት ሲመጣ እንደውም እናቴ አይኔን እንደዚህ ይዤ ሄጄ ነው ሩክባ ሰሚት ስሜም ወጣ እንዲ ሲያዩ እንዲ እንትን ይሉኝ ነበረ ገባ ያ ሲያጫውቱ ያ ነው የኔ ሜሞሪ ይለሳቸው ያለ እንጂ ሌላ ብዙ ሜሞሪ የለኝም ለማለት ነው ኢትዮጵያ የመጡት እንግዲህ ኢትዮጵያ በዛን ጊዜ ከነበረው ከነብዩም አንጻር ኢትዮጵያ የጥሩ አገርና የእንግዳ ተቀባይ አገር እንደሆነ በመረዳት ወደዚህ መጥተው ህይወታቸውን እዚህ ጀመሩ እዚህ ህይወታቸውን በጀመሩ ቁጥር በጊዜ እንደሚታወቀው የአዲስ አበባ ጉምሩክ እዚህ ለጋር አቋቁመው የመጀመሪያ የትራንዚትና የጉምሩክ ስራውን የጀመሩ እሳቸው ነበር ወደ ኢትዮጵያ ዘመናዊ ንግድን ያስተዋወቁት እሳቸው ናቸው በዛ ጊዜ በድሮ ጊዜ በግመል ነበረ ትሬዱ የሚደረገው እሳቸው ናቸው መጀመሪያ ጊዜ ትሬድ ሲያደርጉ የነበሩት ከአዲስ አበባ ጅማ ድረስ በግመል እየመሩ ነው እሳቸው በግር እየመሩ ነበር እዛ ትሬድ ያደርጉ የነበረ እና ያንን ትሬድ ሁሉ አስተዋውቆ ከዛ በኋላ ዘመናዊ መንገድም ሲሰራ እሳቸው ናቸው ቢግ ዶኔተር ያ መንገድ እንዲከፈት ያደረጉት የጀማ መንገድ ከሱም በላይ የተፈሪ መኮንን ትምህርት ቤት ሲከፈት አንድ ኮንትሪቢዩተር እሳቸው ናቸው ብዙ ኮንትሪቢዩሽን ያደረጉ አሉ ከአርበኝነታቸው በላይ አርበኝነታቸው ንብረታቸው ሁሉ እኮ ጣሊያን ወርሶባቸው ነበር የእሳቸውን ኢንቮልቭመንት ደርሶባቸው ንብረታቸውን ሁሉ ወርሶ በኋላ ነው ኃይለ ስላሴ ሲመለስ የተመለሰላቸው ሼክ አህመድ ሳላ ማለት ኃይለ ስላሴ በዛን ጊዜ ምንድነው የማጮ ጦርነት በሚካሄድበት ጊዜ እሳቸውን እንደ የራሳቸው ልብስ አውልቀው አስለብሰው በዚህ በጅቡቲ በኩል እንዲጠፉ ያደረጉና ለአንድ አመት ታስረዋል የኛ አያት ማለት ነው አንድ አመት ታስረው እሳቸውን ያሰራቸው በዛን ጊዜ ጣሊያን ነው ለምን አሸሸህ ብሎ ማለት ነው እሳቸው ታስረዋል ከዛ በኋላ ሼክ አህመድ ሳላ እና ኃይለ ስላሴ አሸንፈው ወደ አዲስ አበባ በሚመለሱበት ጊዜ በአዲስ አበባ ከተማ ውስጥ አንደኛ ቀኛ አዝማች አሏቸው ቀኛ አዝማች ሼክ አህመድ ሳላ ይባሉ ነበር ሁለተኛ በአዲስ አበባ ከተማ ውስጥ በጽፈት ሚኒስቴር በሚመራው 22000 ካሬ ሜትር እንዲገዙ ፈቅደውላቸዋል ሼህ አህመድ ሳላ ለኢትዮጵያ አስተዋጽኦ በጣም ብዙ አስተዋጽኦ አድርጓል ካረጉትም አንዱ ቅድም እንደገለጽኩት የጉምሩክን መቋቋም ዋና መስራች እሳቸው ናቸው ሁለተኛ ከዛም በተረፈ ሼህ አህመድ ሳላ ለኢትዮጵያ የዋሉት አስተዋጽኦ አንደኛ ጣሊያን
እዚህ ሀገር መጥቶ ሲወር የጣሊያንን ወረራ ተቃውመው ከአጼ ኃይለ ሥላሴ ጋራ በመሆን ለኢትዮጵያ ኤምባርጎ በነበረባት ጊዜ የመሳሪያ ማቀበል በማይቻልበት ጊዜ በዓለም ላይ ኤምባርጎ ነበር ኢትዮጵያ ላይ መሳሪያ ጣሊያን ውጊያው ሲጀመር ያንን መሳሪያ ከየመን መንግስት ጋራ ከየመን ኢማም ጋራ እንትን ግንኙነት አድርገው ለኢትዮጵያ አርበኞች መሳሪያ ያቀብሉ ነበር። ያንን መሳሪያ ጦር ሜዳ ሄደውም የመኒዎችም የተካፈሉ አሉ። በጦር ሜዳ ያለፉም አሉ የተዋጉም አሉ። ያንን ሁሉ ሲያረጉ የነበሩ ሼህ አህመድ ሰላጀ ናቸው። አጼ ኃይለ ሥላሴ ከአዲስ አበባ ወጥተው ሲሰደዱ ሼህ አህመድ ሰላ አብሮ ነው የተሰደዱት። ሼህ አህመድ ሰላ አጼ ኃይለ ሥላሴን በጅቡቲ በኩል ሲወጡ እንዲሰወሩ አርገው እንደ አረብ ልብስ አልብሰው ነው ያወጧቸው። አብረው ነው የወጡት ከአዲስ አበባ ሲወጡ። ሲመለሱም አብረው ነው የተመለሱት። ይሄ ብቻ አይደለም፣ አጼ ኃይለ ሥላሴ ከእምነቱ ብዛት ያላቸውን ነገር በሙሉ ለሳቸው እንዲያቆዩላቸው ሰጥተው ነው የሄዱት። ሲመለሱ አብረው ያንን የሰጧቸውን ዕቃ በሙሉ ይዘው ነው የመጡት። ወርቆች ሳይቀሩ ብዙ ሀብቶች አብረው በምድር በባቡር ከጅቡቲ ሲመለሱ አብረው ነው የገቡት። ከዛ ሌላ ሼህ አህመድ ሰላ ለኢትዮጵያ አንድ በማንኛውም ነዋል እንትን ስራ ውስጥ ብዙ እርዳታ ያደረጉ ነበረ። ለምሳሌ ተፈሪ መኮንን ትምህርት ቤት ሲቋቋም ለፈንድ የሰጡ እሳቸው ናቸው። ጅማ መንገድ ሲቋቋም ሲሰራ እሳቸው ናቸው ያንን ነገሮች የሰጡት። የየመንና ለኢትዮጵያ እንደ ዲፕሎማትም ያገለግሉ ነበር። በዛን ጊዜ የዲፕሎማቲክ ግንኙነት አልነበረም በየትም ዓለም ላይ። ያን ጊዜ እሳቸው በኢትዮጵያን ወክለው በጦርነቱ ጊዜ አረቦች አገር ሄደው እንትን ሲሉ የነበሩ እሳቸው ናቸው። እና አጼ ኃይለ ሥላሴ ያኔ ጄኔቭ በሄዱ ጊዜ እሳቸው የአረብ አገሮችን መንግስታቶችን እየሄዱ የኢትዮጵያን ሁኔታ ይገልጹ ነበር። የአጼ ኃይለ ሥላሴም የመን የእሳቸውን ወደ አረብ አገሮች እንደ ዲፕሎማት ይልኳቸው ነበር። ለምሳሌ የየመንና የሳውዲ የድንበር ግጭት በነበረ ጊዜ እንደ አስታራቂ የአጼ ኃይለ ሥላሴ መልእክተኛ ሆነው የሄዱት እሳቸው ናቸው። እና ብዙ አስተዋጽኦ አድርገዋል በዛ መሰረት በዲፕሎማቲክ ስራው ላይ ማለት ነው። እና በንግድ ስራው ላይ ደግሞ ብዙ ሸቀጥም እቃዎችም እያመጡ ለኢትዮጵያ ያኔ ለምሳሌ አህመድ ሰላ ጀማላ ይባላል። ጀማላ የሚለው ቃል የመጣው ከዛ ነው። ግመል ጎታች ማለት ነው። ግመልን ኢንትሮዲውስ ያደረጉት ለእቃ ትራንስፖርት እሳቸው ናቸው። ጀማል ማለት ግመል ጎታች ማለት ነው። ጀመል ከሚለው ነው፣ ግመል ከሚለው ነው የመጣው። እና እሳቸው የትራንስፖርት ስራ ይሰሩ ነበር ማለት ከዚህ ወደ ጅማ ቡና በመውሰድ ከቡና እንደዚህ እያደረጉ በግመል ይሰሩ ነበር በብዛት። እና ያንን የንግድ ግንኙነት በዛን ጊዜ ነው የዘመናዊ ንግድን እንዲመጣ ካረጉት አስተዋጽኦ በጣም ትልቅ ነው። ከውጭ እቃዎች በማስመጣት ከፈረንሳይም፣ ምክንያቱም ያላቸውን ኮንትሪቢሽን ምን ያደረጉ ነበረ ኃይለ ሥላሴ እሳቸው ወደ ኤሮፕ ሲሄዱ የዲፕሎማሲ እንትናቸውን ለማጠናከር፣ አህመድ ሰላን ደግሞ አዘ ዲፕሎማት የአረብ ሀገሩን ዲፕሎማሲ እንዲያጠናክርላቸው ይልኳቸው ነበር። ገባ? እሳቸው አረብ ሀገር እየሄዱ ያን ዲፕሎማቲክ እንትን ለኢትዮጵያ ማዕቀብ በተደረገ ጊዜ መሳሪያ ከጣሊያን ጋር እንትን እንዳይል እሳቸው ያንን እያሳመኑ መሳሪያ ያስገቡ ነበር። ገባ? ያን አይነት ኮንትሪቢሽን ያደረጉ ሰው ናቸው እና ትልቅ ታሪክ ያላቸው። ይሄ ሁሉ በሚሰራበት ጊዜ ከዶክተር ኃይለ ጊዮርጊስ ወርቅነ ከሚባለው የማዘጋጃ ቤት ኃላፊ ለነዛ ሁሉ ፕላን ሁሉ የተሰጣቸው ናቸው። ሼህ አህመድ ሰላ በህግና በህግ የኖሩ ሰው ናቸው ማለት ነው። ሰራተኛውን በሚያስተዳድሩበት ጊዜ ብሩ 30 ብር ቢከፈልም ማንም ሰው በዚህ ግቢ ውስጥ ክራይ ከፍልም ምሳ አይዘጋጅ። ምሳ ራሳቸው ናቸው አዘጋጅተው ለእያንዳንዱ ሰራተኛ ይሰጥ የነበረው። ከዛ ሌላ
በየጁምአው ምን ይደረግ ነበር? አንዳንድ ኩንታል ቴምር እንደዚሁም ደግሞ ዳቦ ይደረግና እዚች በር ላይ ይቆማል። ከዛ በኋላ እያንዳንዱ ሰው እየመጣ ልብስ ይወስድ ነበር፣ የምግቡን ይወስድ ነበር፣ ቴምሩን ይወስድ ነበር። ከሰራተኛው ሌላ ማለት ነው ዳው ይወስድ ማንንም እከሌ ከሌ ተብሎ ሳይለይ ለሁሉም ይሰጣል። ሌላው ማንንም ሰው ሲሞት በአካባቢያችን ላይ እያንዳንዱ ሰው ሞት ከሆነ ልብስ ከፈን ይሰጣል። ምንድነው ስኳር ቡና ለሚያስፈልጋቸው ነገር ይዘጋጃል። እያንዳንዷ ሴት በመትወልድበት ጊዜ ቂቤ አዘጋጅተው ባለቤታቸው እንደዛ አይነት ታላቅ ሴት ነበር ኡመ ነቢያ ይባላል አዘጋጅተው ቂቤ ዱቄት ደግሞ ልብስ ለህፃናቶቹ ለተወለዱ ህፃናቶች ልብስ እና ምንድነው ይሄ የገንፎ እህል ይሰጥ ነበር። ያን ያህል ነው ግንኙነታቸው። ስለዚህ ጠንካራ እያንዳንዱ መስጊድ ጀርባ እጃቸው አለበት። ግን በዛ ዘመን የነበረው ምንድነው ሊላህ ነውና የሚሰራው ምንም አይነት እኔ ልታወቅ እኔ እንደዚህ ሰርቻለሁ የለም አባቶቻችን ጋር። ከዛ ሌላ እኛ እየደረስንበት እኛ በዚህ ቤት ውስጥ ማለት ነው እያንዳንዳችን ሌሊቱ ላይ ሌሊተል ጁማአ ላይ ተገናኝተን ቁርአን ይቀራል። በየሳምንቱ ደግሞ ሰይድና የሚባሉ ሰው ነበሩ እሳቸው ምንድነው ቀብር ሄደው ለነሱ ሁላ ፋቲሃ እንዲደረግ የሳቸው እጅ ነበረበት ቁርአን ያስቀራሉ። እኛ ሰይድና ግቢ ውስጥ ያሉት ልጆች ሁሉ ቁርአን እንዲቀሩ ይደረጋል እና ትልቅ ጥሩ ፋቲሃ ድካሄዱ ሰው ናቸው። እና ለዘመናዊ ንግድ መቋቋም ኢትዮጵያ ውስጥ ትልቅ አስተዋጽኦ አለ። ለምሳሌ ሱቅ የሚባለው ነገር ዛሬ አረብ ቤት ነበር የሚባለው በድሮ ጊዜ እንጂ ሱቅ አይደለም ወይም ሸቀጥ ቤት አይደለም። አረብ ቤት ሲባል ማንም ያውቃል ምየት እንደሆነ አረብ ቤት ነበር የሚባለው። ያ የመጣው ከነኚህ ሰዎች የመጣ እንትን ነው። አረቦች ናቸው በዛን ጊዜ ዘመናዊ ሱቅ ትንንሽ ሱቆች እየከፈቱ ንግድ ሸቀጥ የተጀመረው። ያን ጊዜ ኢትዮጵያ ገና እንደዚህ አይነት የንግድ እንትን አልነበረም። ያው በመለዋወጥ ነበር ስራ የሚሰራው እና በዛን ጊዜ አንን የነክድንተን ለማድረግ ትልቅ አስተዋጽኦ ያደረጉላችሁ። ድሮ የአረብ ሱቅ ይባላል አሁን ኪዮስክ ከመባል በመሩ አረቦቹ የመንቹ በንግድ ነበር የሚዙት። የነሱ ሁሉ እንትን አመሳራ ከመጡ ያመጣቸው ነበር። አመሳራ ኢትዮጵያ እንዳገራቸው ነው። አርበኞች በማገዝ ደግሞ ከተሰደዱም በኋላ ኦፍ ኮርስ ነግሬያቸዋለሁ የዲፕሎማቲክ ስራውን ይሰሩ የነበረው በየአረብ ሀገር እየሄዱ የኢትዮጵያን ጀስቲፋይ የሆነ ነገሮችን ለማስረዳት በየቦታ ይሄዱ። በዛን ጊዜም መሳሪያውንም እንዲመጣ እያሸሹ በድንበር እየሸሸ ወደ አርበኞች እንዲገባ በጣም ብዙ ነገር አድርገዋል። ያንን በማድረጋቸውም ጣሊያን እዚህ ግቢያቸው መጥቶ ፈልጓቸው ነበረ ሊይዟቸው አላገኟቸውም። እሳቸው ጠፍተው ሄደዋል በዛን ጊዜ እንጂ ሊገሏቸው ማስበው ነበረ። አንድ ቀን ድምጻቸው ተሰምቶ አያውቅም። አሽሃዱ ቢላህ ይሄ ሀብቴ ነው እንደዚህ ነው የሚባል ነገር ሽጋት መትሳላገ የለም። ቆረጡ ሰሩት በቃ ስራ ነው። አንድ ቀን ድምጽ ሰምቻለሁ ምንድነው ሰው ውሳቸው በሚመጡበት ጊዜ ከውዴታው ተነሳ ሴቶቹ ለለለለለለለለ ይላሉ ሲገቡ ማለት ነው። ሲወጡም እንደዛ አይደለም ድምጽ የለም መቆጣት የለም አስተዳደራቸው እኔ ይገርመኛል በጣም። እውነት የተማረ ሰው እንኳን እንደዛ ያደርጋል ይያላስም ሁሉን ነገር እንዴት እንደሚያስከዱት በጣም ትገረማለህ በጣም። እና እኔ ትዝ አይለኝም አለቃ መሆናቸው ይቅርታ አድርግልኝ። እሱ ብቻ ሳይሆን ከሽምግልናቸው የተነሳ አንዴ በኃይለ ሥላሴ ጊዜ ክቡር ዘበኛና ጦር ኃይሎች ተጣልተው ነበር። እሳቸው ናቸው ሽማግሌ ሆኖ ያስታረቋቸው እንደ ሽማግሌ ሁለቱን ያስታረቋቸው እሳቸው ናቸው። በታሪክ ይኖራል ገባ እና በሽማግሌነታቸው በጣም እንትን ናቸው የታወቁ ናቸው ከንግድ ሰውነታቸውም በላይ ማለት ነው። ያን ሁሉ ኮንትሪቢዩት አድርጓል ተሰሚ ነበሩ በዛ ጊዜ ማለት ነው። ከነጋዴነታቸው በላይ ማለት የዲፕሎማቲክ እንትን ተፈጥሯዊ እንትን አልነበራቸው። ك
ከየመን ይልቅ ለኢትዮጵያ ብዙ ስራ ሰርቷል። ይሄ ያለ አሁን ሰንጋትራ ያለው ህንጻቸው ከ90 አመት እድሜ በላይ ያለው ነው። በዛን ጊዜ አፍሪካ ውስጥ እንኳን ይሄን ያህል ህንጻና እንኳን አልነበረም፣ የትም አፍሪካ ውስጥ አልተሰራም በዛን ጊዜ። እዚህ አካባቢ ላይ ከኛ ጋር ከኛን ጨምሮ ከ40 በላይ ቤቶች ነበሩ እዚህ ቦታ ላይ ማለት ነው። እዚህ ሼክ አህመድ ሳላ ግቢ ውስጥ ከ40 በላይ ቤቶች ነበሩ እዚህ ግቢ ውስጥ። ይህን ታሪክ የሰሩት በዛን ጊዜ ይሄን አክል ረጅም ህንፃ ማን ሰራው አችሎ? እኔ አሁን መንገዱን እንግዲህ እድሜን ነግሬሃለሁ፣ ብዙ አውቃለሁ፣ ብዙ በስራ ላይ ብዙ እያለሁ አንድ ይሄን አልነበረ። ይሄ መንገድ ከዳር እስከ ዳር ይሄን ፎቅ የተሰራው እስከ ዛሬ አንድ ስንጥቅ የለም። ብቻ የማሳዝነው አሁን ይኸው ቅርጽ ከተባለ እንዴት ይነካል? ይገርማል። ይሄ ህንፃ አሁን ለምሳሌ ከየመን መጥቷል። ይሄን የሰሩት ሰዎች አንትኖች፣ ግንበኞች። እስቲ 90 ዓመት አካ የተሰራ ግድግዳ አይሰነጠቅም? ይሄ ደግሞ ለየመኑ ትልቅ ታሪክ የሰሩት ሰው ናቸው። በመንግስትም በኩል ትልቅ ደረጃ አላቸው ነው። በዚህም መንግስት፣ በኃይለ ስላሴ መንግስት፣ በየመኑ መንግስት 90 ዓመት ይሆነዋል። አሁን 92 ዓመቱ ነው ኤግዛክትሊ ቱ ቢ። እና አሁን በቅርስነት ተይዞ ነው ያለው። ኦፍኮርስ ሊፈርስ ነበረ። እንዳይፈርስ ብዙ ጥረት አድርገን በፍርድ ቤት እንዳይፈርስ አድርገን ለቅርስነት እንዲጠበቅ የተደረገ ቤት ነው። ከዚህ ሌላ ደግሞ የመጀመሪያው ህንፃ ናዝሬት ውስጥም እሳቸው የሰሩት ነው። ካዛሌ ዳቦ ቤት ታውቁት እንደሆነ ካዛሌ ዳቦ ቤት ጀርባው ያለው የህንዶች መኖሪያ የነበረው ግቢ በሙሉ አሁን በቅርስነት የተያዘ ነው። ያ ሁሉ የእሳቸው የነበረ ነው። እዚህ ላጋር ጉምሩክ ትልቁ መጋዘን አለ፣ የእቃ ማስቀመጫ ትልቁ መጋዘን። አሁን ኖክ ያለበት አጠገብ፣ በየነ መርድ ትምህርት ቤት አጠገብ፣ ያ ሁሉ የእሳቸው ነው። እና ብዙ ብዙ ያፈሩና ብዙ የሰሩ ናቸው። ውሃ ጉድጓድ አውጥተው ሁለት ቦታ፣ አንዱ እዚህ ነው፣ እዛ ደግሞ ብትሄዱ እዛም ጉድጓድ ወጥተዋል። ይሄ ግቢ በአጠቃላይ ሁለት ቦታ ጉድጓድ ቀፍረዋል፣ 40 ቤቶች ሰርተዋል። እና ከዛም ወዲህ አሁን ለምሳሌ ሰፈር በኒን ጋር አጠገብ ካቴድራል ፊት ለፊት ህንዶቹ ያሉበት የድሮ ብዙ ቦታ አላቸው። ከዚህም በያ ቦታ አሁን ይሄ ቅድስተ ማርያም የሚባለው በሙሉ የነሱ ነበረ። ሰፈር በኒን ባለው በኒን ሰፈር ያለውን እዛ አካባቢ ያለው ሱቆቹን ነው ከመስጊዱ ጋር የተያያዘውን ሱቆች ሰርተው ለኪራይ ለመስጊዱ እንዲገባ ያደረጉ ናቸው። ከዚህ ሌላ ግን በቅርስነት እንዳልኩ የተያዘው በጣም ኦልድ ካዛሌ ዳቦ ቤት ያለበት የህንዶቹ ግቢ እሱ እንዳለ መንግስት በቅርስነት ይዞታል። በጣም የድሮ ቤቶች ናቸው። በጣም ቆንጆ ቤቶች ናቸው። ያው እንዳሉ ተወርሰዋል። መንግስት ወስዶት ለእኛ የተረፈው ይሄ መኖሪያ ቤትና አንድ የንግድ ቤት ብቻ ነው። ነገሩ ተወርሶብናል። የመፍረስ ጉዳዩ እንኳን አላሰብንም። ይፈርሳል ብለንም ምንም እንትን አላልንም። ምክንያቱም ያኔ ሲወረስብን እኛ እዚህ በአዋጅ ቁጥር 4767 ይባላል፣ ደርግ ሲወርስ አንድ ቤትና የምትሰራበትን ሱቅ ይተውልህና ሌላውን ይወርሳል። ያቺ እንትን ስለነበረች ኦልዌይስ ያቺ ኮኔክሽኑ ነበረ ወደዚህ እና ልባችን ሁሉ እዚህ ነው። ግን ንብረቱን ኦፍኮርስ የወሰደው የሶሻሊስት መንግስት በመጣ ጊዜ የደርግ መንግስት ነው እንዳለ ሁሉን ነገር የወሰደው። በዛን ጊዜ እሳቸው አልነበሩም፣ ኦፍኮርስ አልፈው ነበረ። ያችንንም ቦታ ራሱ ደርግ ባለስልጣኖች ፈልገውት መጥተው እያስፈራሩ ምን ሲሉ፣ እናቴ በዛ ሰዓት ለእኛ ፈርታ ነው ወደ ስደት የላከችን ወደ አሜሪካ እና ንብረቱንም ተወችላቸው። ገባባል። ከዛ በኋላ ተመለሰን ነው ይህን ቦታ ጠይቀን ያስመለስ ነው። በቀላጤ ደብዳቤ ተጠይቆ የተጠየቀ ነገር ህገ ወጥ ነው ብለን ታምኖ ነው የተመለሰልን በዛ ሰዓት እና ከዛ ይሄ ቤትና ሱቁን የተመለሰልን። በዛም መሰረት ሁላችንም እዚህ እየመጣን ያቺ ኮኔክሽኑ ስላለን እንመጣለን እንሄዳለን። ይህንንም ህንፃውን ለማፍረስ ብዙ 6 ዓመት ተከራክረናል። እስከ ዛሬ 6 ዓመትም ተከራክረን እንዳይፈርስ ተወስኖ ለባንክ ይፈለጋል ተብሎ ባንኩ ሊያፈርሰው እንትን እኛ ፍርድ ቤት ሄደን እንዳይፈርስ ቅርስነቱ የተረጋገጠ ስለሆነ ረተን እስከ ሰበር ደርሰን ረተናል። እንዳይፈርስ ላዩ ላይ ታግም አለው ህንፃው። ከዛ በኋላ በዛ መሀል ስለ ቅርጽነት ሲወራ
ሄደንኛ ቤተሰቦቹ ይሄ ቦታ እኮ ብዙ ታሪክ ያለው ነው ቅርስነቱ መጠበቅ አለበት ያያተችን ታሪክ ይሄ ነው ብለን የዛሬ 90 አመት ድፍን አፍሪካ እኮ ቅኝ የተገዛችበት ዘመን ነው እኛ ምንድነው በዛ ዘመን የተገነባ ህንጻ የኢትዮጵያን ስልጣኔን የሚያሳይ ነው ከኛም ከቤተሰባችን ቅርጽ በላይ የኢትዮጵያ ቅርጽ ነው ምክንያቱም እኛ አያቶቻችን የሁላችንም አያቶች አዲስ አበባን ልማት የጀመርነው ዛሬ አይደለም እንደዚህ ስንል ደግሞ እኛ የልማት ጸር ሆነን አይደለም ግን እኛ አያቶቻችን የሁላችንም አያት አዲስ አበባን እባብና ጅብ እየታገሉ ነው የገነቡት ይሄ አይነት ህንጻ ሲሰራ የዛሬ 90 አመት ድፍን አፍሪካ ቀኝ በተገዛችበት ዘመን ኢትዮጵያ ስልጣኔዋ ይሄ ነበር ይሄ ቦታ ደርሳለች ብሎ የሚናገር አንዱ ቴስቲሞኒ የሚሰጥ እንትን ህንጻ ነው ከቤተሰባችንም ቅርጽ በላይ ያንን ነው ቆመንኛ ምንታገለው ያለነው ስለዚህ ያ ነው እንትን ያለው ሌላው ደግሞ ማመስገን የፈለገው ያለውን መንግስት ያን እድል ሰጥቶን ፍርድ ቤት ሄደን ተከራክረን ጀስቲስ እንፈልገን ተማምነን በዛ ፍርድ ስላገኘንም በድሮ ጊዜ ኮኛ ተባረን የወጣ ነው በጠመንጃ በቀሽብር ተብሎ የተተኮሰ ነው እኛ ቤተሰቦቻችን ደብቆን የላኩን ብቻ የማሳዝነው አሁን ይኸው ቅርጽ ከተባለ እንዴት ይነካል እኛ አሁን እኮ ቤቱ ተወርሷል ቤተሰብ እኮ ለምን ተወረሳል የሚባለው ቅርጽነቱ ይህን ሰው የሰራውን ስራ በጣሊያን ጊዜ የሰሩት ስራ ያው በታሪክም በሆኑ ስንት መሳሪያ እያመጡ እንትን የሚያደርጉ ሰዎች እና ከዚህ ቀደም መጥቶ ለባንክ ይፈልጋል ተብሎ ቅርጽነት የቅርጽ ምስል ተከራከረ ግን ተማን ጋራ የላኛው እንትን ችግር ነበር እንደምናውቀው በፊት አሁንም ያውና አንበሳ ባንክ ተብሎ ተመጣ የማሳዘን ስንት 9 ሚሊዮን ይተመናል ይሄ ቤት ይሄ በዚህ ተተመነ በጣም የማሳዘን እኛ እኮ የምንለው ምንድነው ህዝቡ እኮ እንትን ይሄ ራሱ እንደ ሙዚየም መቀመጥ አለበት ለዚህ ሰውዬ ብዙ ቃላቸው ምን የራሳቸው ታሪክ ያዛለ ምንድነው እኛ ያው እዚህ ቢሮ ስላለን ቁጭ ባለንበት መተው ለነጋዴዎቹ ኢንፌክሽን ኖተስ እንዲወጡ ማለት ሞጫ ደብዳቤ በአስር ቀን ውስጥ በሰባት ቀን ውስጥ እንድትወጡ ብሎ ሰጧቸው አቶ ግብረስላሴ የሎምባርድ ባለቤት ነው የአክሱም ሆቴል ባለቤት ማለት ነው እሱ ከአንበሳ ባንክ ጋር አንድ ቢግ ሼር ሆልደር ነው ኢንትረስት ስለነበረው ምን አደረገ እኛ በማናቅበት እንትን ደብዳቤ ተላከ ለሁሉም ሰው ከዛ በፊት ከመደረጉ በፊት ለኛ ያላግባብ ነው ያዛችሁት ቦታውን ተብሎ ክራይ ቤቶች ደብዳቤ ጻፈልን እና እንድትለቁ ተባለ ከዛ በፊት ነገሩ እንትን የተባለ ነው ፕሪ ፕላንድ የሆነ ነገር ነው ማለት እንዴት ይሄ አይነት ምንድነው አይ ያላግባብ ሁለት ቤት ነው ያዛችሁ እንዴ ህጉ እኮ 4767 አንድ የስራና አንድ ቤት መኖሪያ ይፈቅዳል እናንተ ምትሉት ሁለት ቤት ይዛችኋል ነው በህጉ መሰረት ነው ያዝነው ብለን ወረዳ ሄደን ተከራክረን ምን ብለን ይሄማ ተሳስተናል ብለው የይቅርታ ተመሳሳታቸውን ይቅርታ ደብዳቤ ተሰጠ እና ደብተራችንን ሁሉ እኮ አስመክነውብን ነበር የባለቤትነታችን ከዛ በኋላ ባስቸኳይ እንዲሰራላቸው ብሎ ሁሉ እንትን አሉልን ከዛ በኋላ ሰላም ነን ብለን ስንሄድ እኔ ከዛ በኋላ ነው ወደ ቅርጽነት ያስመዘገብነው ይሄን ቦታ ካስመዘገብነው በኋላ ለነጋዴዎቹ መልቀቂያ ወረቀት ተሰጣቸው ለምን ሲባል አይ አንበሳ ባንክ ይሄን ቦታ ስለሚፈልገው ስለገዛው እንዲነሱ ሊፈርስ ነው ተባለ አሁን ደግሞ ያለው ለውጥ ሲመጣ ደግሞ አዲሱ ለውጥ እንደገና ሊያፈርሱት መጡ የተመዘገበ ነው በፍርድ ሰበር የደረሰ ነው ግን ያንን ሁሉ ጥሰው ፍርዱንም እንትን ብለው ሊያፈርሱት መጡ እንደገና ውከት ይወገድልን ብለን ፍርድ ቤት ሄደን አሁን ፍርድ ቤት ላይ ነን
ማን ነው ደግሞ አሁን ሊያፈርሰው የሚፈልገው? ለማን ተሰጥቷል ተብሎ ነው የሚወራው? ለኦሮሚያ ኢንተርናሽናል ባንክ። አንደኛ ቅርስ በተፈጥሮ አይነካም፣ በህገ መንግስቱም አለ። ማንኛውም ቅርስ ሊፈርስ የሚችለው ወይም በተፈጥሮ አደጋ ውሃ ጎርፍ መጥቶ ከወሰደው ወይም ከተቃጠለ እንጂ ማንም ሰው ሊነካው አይችልም። ህገ መንግስቱ ላይ ፕሮቴክትድ ነው። ያ ሁሉ የተሳተፈበት ጊዜ ነው። አሁን ፍርድ ቤት ነው ያለነው፣ ከእንደገና ማለት ነው። ፍርድ እየጠበቀ ነው። እኛ እኮ ይሄ በቅርጽነት ያስመዘገብነው ነው። ቅርጽ ሁሉ ተመልቶበታል። የፌዴራል ቅርጽ ባለስልጣንም የሚያውቀው ነው። አዲስ አበባ ባህልና ቱሪዝምም አይ ከአዲስ አበባ ባህልና ቱሪዝም ደብዳቤም ተሰጥቷል፣ እንዲፈርስ ተብሏል እና መልቀቅ አለባቸው ተብሎ ለነጋዴዎቹ ተሰጠና አስወጧቸው። እኔ በዛ ሰዓት ምን አደረግን? እኛ ቤተሰቦቹ ፍርድ ቤት ሄድንና በእገዳ ይህ ቦታ ታይቶ ጉዳዩ ታይቶ ውሳኔ እስከሚሰጥ ድረስ ምንም አይነት እንቅስቃሴ እንዳይደረግበት ብለን ፍርድ ቤት እንትን አቀረብን፣ ክስ አቀረብን። መረጃዎቻችን ታየ፣ ሁሉን ነገር ታየ። ከታየ በኋላ በሂደት ላይ ያለን ምን ማድረግ ጀመርን? ምን አደረጉ? በፍርድ ሂደት ላይ ያለ መጡና አንድ ዊኬንድ ላይ ጁምዓ ማታ ላይ መጡና መስኮቱን መነቃቀል ማፈራረስ ጀመሩ። እንዴ የፍርድ ሂደት እኮ ያለ ነው ያለ ነገር ነው፣ እንዴት መታችሁ እንትን ትላላችሁ? ሂድና ማሳገጃ አምጣ ተባለ አሉኝ። እንዴ እንደውም ጠበቃዎቹን ዘመተን አረ ይሄ እኮ የፍርድ ሂደት ያለው ጉዳይ ነው፣ እንዴት እናንተ እንደዚህ ታደርጋለህ? ዞር በል እንደውም ጠበቃውን፣ አንተ የመንግስት ጠበቃ ሆነ እንዴት ከግለሰብ ጋር መተህ ትናገራለህ? ምናምን እንደ ህገ ወጥ ነገር እኮ ነው የምታደርጉት፣ ዞር በል ብሎ አባረሩ። ማሳገጃ አምጡ ተባለ። አላህ ደግሞ ሲረዳ እኛ ሰኞ ማክሰኞ እንደምንም ብለን አመጣን። ግን በዛ መሀል እነሱ እስከ ሰኞ ማክሰኞ ልጅ ማፍረስ ደግሞ ቀላል ነው፣ መገንባት ነው እንጂ ከባድ ማፍረስ። በአንድ ቀን ሁሉ ያደረጉት ዳሜጅ ትልቅ ነው። ያ ማፍረስ ሂደት ላይ ያሉ ያመጡት የነበሩት ሰዎች ከሌላ የአፍራሽ ቡድን አካባቢ ነው። የዚህ አካባቢ ቡድን አይደለም፣ የሌላ ሰፈር አካባቢ ቡድን ነው። የዚህ ሰፈር ቡድን አካባቢ ሲፈርስ ሲያይና ሲያልፍ እንዴ እኛ ሳናቅ እንዴት ይሄ ቦታ ይፈርሳል ብሎ ከአፍራሾቹ ጋር እዛ ግብግብ እያያዛሉ። እኛንን ማፍረስ ያለብን ነው ያለኛ እውቅና እንዴት ከሌላ ሰፈርም አየህ፣ ምንድነው እነሱ ቶሎ ብሎ አፍርሰው እንትን ይሄ ፕሮሲጀሩን መከተል አልፈለጉም። ጨረታ አውጥቶ ምን ብሎ ይሄ እንትን ብሎ አጫርቶ የሚባል የራሱ የወረዳው ፕሮሲጀር አለ። ያንም መከተል ሳይፈልጉ ቶሎ ብሎ ነው መስበር የፈለጉት። ለዛም ነው ከሌላ ሰፈር አምጥቶ እንትን ያሉት። ገባ? በኋላ እነዚህ የዚህ አፍራሽ ቡድኑ መጣና ከእነሱ ጋር ድብድብ ትንንቅ እያያዛሉ። ቀዳሚውን ዋሉበት ህንፃውን ሲያፈርሱ ግብግብ ሲያያዙ የአላህ ነገር ነው። ፖሊስ መጣ ምን አለ እና በቃ ሰኞ ማክሰኞ ወረዳው እስከሚያስታርቃችሁ ድረስ ይሄ ስራ ይቆም ተባለ። ያው የአላህ እንትን ነው ነገር። በኋላ ሰኞ ማክሰኞ ደግሞ አላህ ሲረዳን እገዳችንን ይዘን ሰጠናቸው። በዛ እገዳ መሰረት ቆመ። ያንን መስኮቶቹ ምናምን አፍርሶ እዛ ላይ ዳነለን። ያ ከዛ በኋላ ክርክሮቹን ቀጠል ተወሰነልን። በዛ መሀል እንደውም ነጋዴዎቹን ሁሉ አውጥቶ ነበረ። አንድ ዓመት ሁሉ ወጥቶ ነበር እዚህ አካባቢ የሚኖሩት። የዛ የማፍረስ ጉዳይ ስናይ ይሄ ቦታ እኛ ብቻ አንችለው ስለማንችለው እንደዚሁ መጥቶ ከዛም ያፈርሱብናል። ያንተን ቦታ መች ነካ ነው እኛ የምናፈርሰው እዛ ነው ሊሉን ይችላሉ። ገባህ አባል? ስለዚህ ምን አደረግን? ነጋዴዎቹ በእኛ ክርክር ውስጥ ጣልቃ እንዲገቡልን አደረግ። እሱ ብቻ ሳይሆን በዚህም ላይ ማመስገን የምፈልገው የፌዴራል ቅርጽ ባለስልጣን፣ የቅርጽ ባላደራ፣ እነሱ ሁሉ ጣልቃ ገብተው ከኛ ጋር ቆሞ እስካሁን ድረስ የተከራከሩልን እነሱም ናቸው፣ እኛ ብቻም አይደለንም። ለአርበኞች አልነገርንም። ቅርጽ ባላደራ፣ የፌዴራል ቅርጽ ባለስልጣን በጣም ነው ቆሞ እስካሁን ድረስ ከኛ ጋር ከጎናችን ቆሞ ፍርድ ያሰጡልን እነሱ ናቸው። በቅርጽነቱ አምኖ በቅርጽነት መመዝገብ
መመዝገቡ ታቁጥርም እንዳለ ሁሉ ነገር እንዳለው እንደውም ይሄ የኛ ስራ ነው እናንተም እንትንም ማለት አንነበረባችሁም ብሎ ነው ያንን ድጋፍ ሰጥቶን እስከ መጨረሻ ድረስ ወሳኔ ሰጥቶን ያ ለዛም ለቅርስ ለፌደራል ቅርስ ባለስልጣን ለቅርስ ባለአደራዎችም ትልቅ ምስጋና ማቅረብ ነው እነሱ ናቸው አንዳቸው አንደኛዎቹም ከኛ ጋር ስለቆሙ ነው በደንብ የኛም ኬዝ ሊያዳምጡልን የተቻለው እና በዛ ሂደት ላይ እንዳለ አሁን ደሞ ያው ባልታወቀ ጉዳይ እንደገና ከስድስት አመት በኋላ ደብዳቤ ለነጋዴዎቹ ይመጣል ያለቀ ጉዳይ ሰበር ደርሰን የመጣ ከራከረ ሁሉ ያለቀ ጉዳይ ያ ደብዳቤ ምንድነው የሚለው ስናየው ለኦሮሚያ ኢንተርናሽናል ባንክ ቦታው ስለተሰጠ ባስቸኳይ እንድትለቁ ተብሎ ክራቤቶች ለነዚህ ማስተጋያት እኛ እኮ ክራቤቶች ይህን ቦታ የሚያከራዩ እነሱ ናቸው ይጠቀሙበታል 5-6 ዓመት ሙሉ እንደዚህ መስኮት እና ምናምኑ ተነቃቅሎ እኛ ነን አንድ ቆርቆሮ ሁለት ቆርቆሮ የየገዛን ምን እንትን የመንግስትን ቤት እየጠገነን ያለነው ገባ ይሄን ድረስ ያደረስ ነው አሁን ደግሞ ባልታወቀ ጉዳይ ለኦሮሚያ ተሰጥቷል ብሎ እንደገና መልቀቂያ ወረቀት ለነጋዴዎቹ ተሰጠ ክራቤቶች ነው የሚያርቁ በፊት ክራቤቶችም ከኛ ጋር ቆሞ ተከራክሮ ነበር ጉዳዩም ይመለከታቸዋል ብለን ምክንያቱም እኛ እዚህ ቦታ ያለን ፓርት በጣም ትንሽ ናት 98% ክራቤቶች ነው የሚጠቀመው መንግስት ነው የሚያከራየው የሚጠቀመው በደንብ አልያዙትም እንጂ አባባሌ እኛ በጣም ትንሽ ፖርሽን ነው ያለን በጣም ግን ቅርጹን መጠበቅ ስለፈለግ ነው ገባ በፊት በተደጋጋሚ ክራቤቶችን ይጽፉላቸው ነበር ደብዳቤ ካሳ ስለከፈልንበት ባስቸኳይ እንድታስለቅቁልን ብሎ ለክራቤቶች ደብዳቤ ወረዳው ጽፏል አንዴ የሚፈልገው ለሸገር መንገድ ማስፋፋ ይላሉ አንዴ ለኦሮሚያ ኢንተርናሽናል ባንክ ይላሉ ለማኛውም እንደሆነም አልገባንም ነገሩ ምንም እንትን የሚል አይደለም የተጣጣ አንድና አንድ እንትን የሚል አይደለም ገባ ይሄንን ስናይ በቃ እንደገና እኛ ይሄ ነገር የውሳኔ ያለው ነው ብለን ተነስተን እንደገና ክስ አቀረብን አሁን ክስ ሂደት ላይ ነው ያለው ክሱም የሚለው የቅርስ ጉዳይ ሳይሆን ቅርስነቱን መንግስትም አምኖበታል ፌደራሉም አምኖበታል ሁሉም በቅርስነት ተመዝግቧል 440 ቅርሶች ተመዝግቧል ከ440 ውስጥ 12 ቤቶች ብቻ ናቸው ታግ ያላቸው የቅርስ ታግ ከነዛ 12ቱ አንዱ ይሄ ነው በአዲስ አበባ ገባባ ስለዚህ ይሄን እንዴ ይሄ ሁሉ ነገር ይያለ እንደገና የአይነት እንዴት ሁከት ይፈጠርብናል ብለን እንደገና ሁከት ይወገድልን ብለን ነው በፊት ቅርጽ ነው አይደለም ነበር ክርክራችን አሁን ደግሞ ሁከት ይወገድልን ነው ሁከት እየተደረገብን ስለሆነ አሁን ክርክር ላይ ነን ያለ ነው ፍርድ ላይ ነን ያለ ነው ማለት ነው አሁን በቅርብ በዚህ ሁለት ሳምንት ውስጥ አንድ አይነት ልባል ልናገኝ እንችላለን አሁን በጅዳ ያኔ የጅዳ ኤምባሲ ያለው የመኖቹ እዛ ያሉትን ጅዳ ያሉትን ሰዎች ኑና ነጋሽን እንዲዘይሩ ብሎ አንድ ትልቅ እንትን አድርጎ ነበረ ጥሪ አድርጎ እዛ ሲመጡ እንኳን የመኖች እንትን ብዙ ሰዎች ሲመጡ ነጋሽ ሲሄዱ እዚህ የመኒ አንድ የመኒ እኮ የተሰራተ አለ ተብሎ መጥቶ እኛን ጠይቆ ነበረ እዚህ እና እኛ ይህንን መስኮቱ አንድ አላሳየን ዝም ብለን ይሄ ነው ብለን አሳየናቸው ለምን አገራችን ናት አናሳጣም ይሄን አንዳንድ ሰው እንትን ያደረገውን ብለን ይኸው ላፈርሱብን አላንም ይሄ ታሪክ መጥቶ አይቶ በጋዜጣ በእነሱ ጋዜጣ ይኸው ትልቁ የመኒ እዛ መጥቶ ይሄን አክል ህንፃ ሰርቶ ምናምን ትልቅ አድበተ በጋዜጣ ወጥቷል አሁን ይሄ ካለቀ ወዲህ ፍርድ ቤት ሄደ እስከ ሰበር ሄደ ፈረደ እንዳይፈርስ ቅርጽ ነው ተባለ ግን ተማን ትከራከራለ 900 ሚሊዮን ብር ይተመናል ይሄ ቦታ አልጠፋ ምን አልጠፋ ለባንክ ይፈልጋል ተባለ
ባህል እንደምንም ተገር አላህ ገላገለ እኛ አሁን እንደምንለም እንለም አሁን ለምሳሌ ካር የምባለው ሳር ቤት ያለው እንት አሁን ሀውልት ተሰርቶለት ስራ ሰርቶ ግን አመሳላ በጦርነት ጊዜ ስንት መሳራ ያመጣ ኢትዮጵያ ውስጥ ብዙ ስራ ሰርቷል አቀራርባል በመንግስት ደረጃ እንት እንዴት ይፈርሳል ታሪክ ነገር ነው ቦታ አልጠፋ እስቲ የዘጠና ቤት ይመስላል ይሄ ቤት ያልተነካ ለማፍረስ ፈልግ አሁን ደግሞ መጣው ለባንክ እንፈልጋለን ብሏል ምንድነው ባንክ እንፈልግ ቦታ አልጠፋ አምስት ሺህ ካሪ ቢትር ምንድነው ሪጅስተር እኮ ባንክ እኮ አንድ እንትን ነው የምሰራው በጣም ብዙ ነገር መነጋገር አያስፈልግም ግን ይሄን ነገር እንደ በእውነት የበላይ ያሉት ሰዎች በደንብ አድርጎ አትክሮ ይሄ ቤት ታድሶ አምስት ዓመት ምሉ መስኮቱ ተሰብሮ እስኪ ውሃና ንፋስ እንደገባበት እየተባለ ማንም የሚያስረቀ ተውት ያለ ሰው ማንም የለም ፍርድ ቤት አይስ አይወሰን አሁን አምስት ዓመት ተቀምጦ አንድ ስንጣቄ የለም ሰው የተረፈው ያቸው አንድ ክፍልና አንድ እንትን ናት እኛ አሁን የምንፈልገው እኔ በበኩሌ ይሄ ትልቅ ክፍል ለአመሳላ ሙዚየም ተብሎ ወደ ነጋሲ የሚሄዱ ሰዎች እዚህ መጥቶ ማየት ጋዜጠኛ መጥቶ ጠየቁ እዚህ መጥቶ አይቶ ይሄ ነገር እንደ ሙዚየም መደረግ አለበት ለአመሳላ ቤት ክፍል ተሰጥቶ እንደ ሙዚየም ይቀመጥ የሰራው ታሪክ ወመዘክርም አለ ታሪኩ በመጽሔፍም መጥቶ ታሪኩ እኛ የምንለው ምንድን ነው አይወረስ አይፍረስ ብቻ ነው የምንለው ለታሪክ ይነገር ይኸው እኔ አይተና እስቲ አይታችኋል አምስት ዓመት ሙሉ ዝናብ ሲገባበት እንትን አንድ አልተሰነጣጠቀ እንዲፈርስ ተፈለገ ግን አላህ አልፈቀደም ደሞስ እዚህ ሲመጡ አርብ ቀን ነው ከፍርድ ቤት የመጡት እንዲፈርስ መጀመሪያ ከዛ ይፍረስ ተባለ የሚገርምህ ነገር የአላህ ነገር ስራ ወደ 23 ሰዎች መጥቶ ለማፍረስ ቶሎ ብሎ ቤቱን ለማፍረስ ፈለጉ አንድ ሰዎች ግሩፕ ደግሞ ተነሶ ግብ ግብ ያዙ እኛ እናፈርሳለን ይሄ ከአላህ የተላከ ነው ተማቱ እስከ ደም መፋሰስ ደረሱ ተሰብስበሳቸው እኛ እናፈርሳለን እኛ አታፈርሱም እነዚህ ተነግሯቸዋል ቶሎ ብሎ ቤቱን እንዳፍ እንትን እንዳሉት አላህ አልፈል አቆመ በሰኞ ቀን ተደርጎ ማገጃ ወጣ እስቲ እስከዚህ ድረስ ስንት ታዩ ብዙ ተንኮል የተሰራ ቤት ነው እኔ አሁን ምንለው ይሄ መንግስት መጣ ይሄንን ቤት እንደ ሙዚየም ይደረግ ደሞም ክፍሉ እንትን ተደርጎ ስለ አመሳላ የመጡ ሰዎች መጥቶ እዚህ እንትን ይበሉ አዎ የታሪክ ቤት ነው አሁን ይሄም የውጭ ሀገር ሁሉ ሰምቶታል ስለዚህ ባንክ የሚፈልገው ቦታ አለ እንደፈለገ ያድርጉ አይነካ ይሄ ቦታ ሙዚየም ነው ቅርጽ ነው በቃ ይሄ ነው ይሄ ማንም ሰው ሊለው የሚችለው ነገር አለ አሰራሩን አይታችሁታል የድሮ አሰራር ነው ኢትዮጵያ ቅርስ ትፈልጋለች በዚህ መሰረት ይሄ ይፍረስ ብዬ አለለም በጣም የሚያሳዝነኝ ነገር ትልቁ ነገር ቢኖር እሳቸው በህይወታቸው እስከነበሩበት ጊዜ ድረስ 40 ቤት ማይንዲው ክራይ ከፍልም ነበር ይሄ ህዝብ ክራይ ከፍልም ነበር ክራው የተጀመረው እሳቸው ከሞቱና ደርግ ከወረሰው በኋላ እስከዛ ጊዜ ድረስ አስብ እያንዳንዱ ሰው ደሞዝ እየተከፈለው እንደገና ደግሞ ከኪስ የበክራ ሳይስከፍሉ እንደገና ምግብ ያበሉት የሚያኖሩት የነበረ ሰው እና ይሄ ትሩፋት ነው ይቀርብንኛ በበኩላችን ብለን ነው እናስበውና በጣም ነው ማዝ ነው ግን ያው መቼም አገር ላይ የመጣ ነገር ሁሉንም እንዳፈራረሰው ስለሄደ ምንም ማድረግ አትችልም እንግዲህ አላህ ያመጣውን አላህ ነው የሚመልሰው እና አዝናለሁ ሰው ዛሬ እንደውም ተበትኗል ከአካባቢው ላይ በጣም የምንወደው ሰፈር ነው በጣም ባይዘኛል ማለት ትልቅ ሰፈር ነበር ሰው የሚዋደድበት ሰው የሚገናኝበት የነበረ ፈርሶ እኛ የምንፈልገው ቅርሱን ጠብቆ ለታሪክ እንዲቀመጥ ስንጠይቅም ለኛ መልሱልን ብለን አይደለም ለታሪክ የህንጻም የኢትዮጵያ ህዝብ ነት እኔ ያንተ አይደለም የኢትዮጵያ ህዝብ ቅርስ ነው ፍንሽ ታሪክ አለው ይሄ ሁሉ ታሪክ አብሮት የሚሄድ ነው ብዙ አስተዋጽኦ ያደረጉ ሰው ናቸው ከሳቸው ታሪክ በላይ ህንጻውም አብሮም ይሄድ ነው
እንጂ ለኛ ኢንዲቪጁዋሊ ለግላችን ይመለስም ብለን ጠይቀን ማናቀ እኛ እንዳንነው እኛ የተከራከርነው ይሄ ነገር ለሀገር ቅርስ ብቻ ነው ግን ደሞ ሌላው ክራቤቶች በዚህ መንገድ የሚቀጥል ከሆነ ማንከባከበው ይሄን ቦታ ከሆነ እኛ ስቴፕ አርገን ልንከባከበው እንችላለን አባ ምክንያቱም 6 አመት ሙሉ እኔ በተደጋጋሚ የጻፍኩላቸው ደብዳቤ አለ እንዲታደስ ቅርጽ ይሄ ቅርጽ ነው አድሶት ተጠቃሚዎቹ እናንተ ናችሁ ብዬ በተደጋጋሚ ደብዳቤ ጽፌያለሁ አላሳያችሁ ይችላል የጻፍኩትን ደብዳቤ ኢትዮጵያ ለኔ መቼም ፍቅር ናት ከልቤ የምትወጣ አይደለችም ኢትዮጵያ ለኔ ሁሉ ነገሬ ናት አውሮፓ ሄጃለሁ አሜሪካ ሄጃለሁ ሁሉ ሀገር ሄጃለሁ ነገር ግን እንደ ኢትዮጵያ የሚሆነኝ ትብቴ የተቀበረበት ሀገር እኮ ነው ኢትዮጵያ ከኢትዮጵያ በላይ ሀገር የለኝም በቃ ምንም ዜግነት አለኝ አሜሪካ ምንም አይመስለኝም መሆኔም አይታወቀኝም እኔ ሁልጊዜ ኢትዮጵያዊነቴ ነው የሚታየኝ ኦፍ ኮርስ ሰዎች ያዩኝ ቀላ ስለምል ምናምን አረብ ነው ምናምን ይሉ ይሆናል ግን ከማንም ኢትዮጵያዊ በላይ ኢትዮጵያዊ ነኝ ልቤ ኢትዮጵያዊ ነው ያውም ብዙ አስተዋጽኦ ያደረገ የአርበኛ የልጅ ልጅ ነኝ ታሪክ መጥፋት የለበትም እናንተ ወደፊት ያላችሁ ትውልዶች እንደው ለእናንተ ማሰላልፈው እንደው ማድረግ ያለባችሁ አንዱ ያንዱን ማጥፋት የለበትም ጥፋቶች የሆኑትን እንዳይደገሙ ማድረግ የነበሩትን ጥሩ ትሩፋቶች ደግሞ እያደጉ እንዲሄዱ ማድረግ ነው ያለባችሁ እናንተ ወጣቶች ብዬ አስባለሁ።